ማን ነው ይሄንን ሰው ይዞ የመጣው? ባክ ምንሽ ነው? አንድ ግቢ ነው የምትኖረው አንተ? ምልክቱን አሳይ። አውሬ ነው ያለበት። ይሄን ታቃለሽ አንቺ? አውሬ እንዳለ አጣቀም። ኔክስት ወይ ነው ወደዚህ? ያው ያው አውሬ እንዳለበት ታቃለሽ? አንድ ግቢ ሆናችሁ በሰላም ነው? በቃ አንቺ ሰላማዊ ሰው ነው የሚመስልሽ? ሚስቱ እዚህ ናት? ሚስቱ እዚህ ናት? ወድቋታል። እሷ ባልና ሚስቶቹ የቷ ነች? እቺ ቀዩዋ አንሳ። ጎን ለጎን ባልና ሚስት በጎን ለጎን አረ ለጌታ ከፍ ያለ እልልታ። ተስ አምጣው እዚህ፣ አምጣው ወደዚህ፣ ጎን ለጎን አድርጉ ሁለቱንም። አንተ ስማ ስማ፣ ሁለቱንም ልታርድ ነው የምትፈልገው? ልትገላቸው ነው የምትፈልገው? ልታጠፋቸው? ባዶ ለማድረግ? ባዶ ለማድረግ ነው የምትፈልገው? እያስለቀስካቸው ነው? እያስለቀስካቸው ነው? ዘላለም እንደማገኝ ምንም ነገር እንዳያገኝ ትፈልጋለህ? ባዶ ብቻ? ኦኬ። አንተስ? ሄ ቀና በል። አንተ ማሳበይ ነው? እሺ። ቆይ ስሙኝ። ባልየው ሚስትየው ከታሰሩ ቤት ውስጥ ይሆኑ ምንም ይሁን ይመስላችኋል? ሁሉ ሰላም በሉ፣ ኢኮኖሚ በሉ፣ ምን በቃ ስዕል ናቸው፣ መኖር አይችሉም። እቴ ኑሯቸው እንዴት ነው? እሱ ስራ የለም። እሺ። እሷም ያው ብዙ ጊዜ አሰራም ቤት ውስጥ ቁጭ ነው በቃ። አዎ። እሱ ከኢትዮጵያ ከመጣ ስራ አልገባም፣ ተዘግቷል። ስንት ጊዜ ነው? ቢያንስ 6 ወር ከዛም በላይ ነው። 6 ወር እንዴት ነው የሚኖሩት? አባ ጠላቶቻቸው ተያይዞ አባ ቱ ማች ፓወር በናዝሬቱ ጌታ በኢየሱስ ስም ልገላቸውና ፍሪ ሂድ። ያመለጠ በቃረገና ግራ ገብቶታል። ምንድን ነው እየሆነ ያለው ይላል። ምንድን ነው የሆነው ይላል። አንሳት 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 አንሳት። አሜን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሜን አሜን። ወንድሜ ና እስቲ እዚህ ጋር ኢየሱስን አመስግን። ከኢትዮጵያ ከየት ሀገር ነው የመጣው? ኢየሱስ ይናተው። አሜን አሜን። እንጀት እልል እንጀት ዋቀዮን ያልፋጥን የዶ ከነነገ አሜን። በሮጠ ከሰት ንገት ሲጋሪ ናፍተ የዶ ከነነገ ጎፍታን ኢየሱስ አይብፈሙ ዱጋዋቀ እልልታ ለኢየሱስ። እንደ ኢየሱስ ያለ ማንም ያለ እሱ ጸጉር ቤት እቺ ቸርች በኋላ እንደዳለን አለ። እኔ እሷን አግንቻት ነይ እንደ ቸርች ላንቺ ያንቺ ቀን ነው ዛሬ፣ ላንቺ መሆንሽ ነገር አለ ና እንሂድ አልኳት። እሷ አላሰበችም ነበር። አዎ። እሱ በኋላ ትሄጃለሽ፣ ናይ ጸጉር ቤት ሂጂ፣ ጸጉርሽ ተሰርተሽ በኋላ ትሄጃለሽ አላት። እኔ ደግሞ ናይ እባክሽ እንሂድ፣ ጸጉርሽ በኋላ መተሽ ትሰሪያለሽ፣ ችግር የለም አልኳት። እሷ ደግሞ ጸጉር ይበልጣል ጌታ። እሱ ከፈለክ አንተ እንዳትመጣ እኔ እሄዳለሁ ብላ እኛን ተከትላ ሮጣ መጣች። ስትመጣ እሱም መጣ። አዎ። እሱ አይደለም እኮ ላዩ ላይ ዛሬ ያለው ዘንዶ የለም። እሱ ጭንቀን አልፈልጋትም። አሜን አሜን። ኢየሱስ ክርስቶስ ጌታ ስለሆነ መልካም ስለሆነ ባልና ሚስቶቹን ገመድ እንደዚህ ውጥር ያረጋቸውን ብጥስጥሱ ነው አወጣው ዛ። አሜን ነው። ኢየሱስ ይባረክ። ማን ነው ስምሽ? መሰረት መሲ። ቀና በይ እስቲ። አይዞሽ። ይሄ ሰው ለስድስት ወር ስራ የለም። ሰባተኛ ገብታ ሰባተኛ ወር ምንም ስራ የሚባል ነገር የለም። እዚህ ይሄዳል ዝግ ነው። አዎ። እዚህ ይሄዳል ዝግ ነው። አዎ። የሚቀጥረው የለም። አዎ። እማመልከው ጌታ ምስክሬ ነው። ለዚህ ሰው የሥራ በር ከፈትኩ። አሜን። አባ የሥራ በር ከፈትኩ። አሜን። በዚህ ጥቂት ቀናት ውስጥ እጆቹ ገባው። አሜን አሜን በል። አሜን ወንድሜ፣
ኢየሱስ ክርስቶስ የሥራ በር ከፍቷል። አሜን። ዘነጠ ነው የምትኖረው። አሜን። ብዙ ገንዘብ ታገኛለህ። አሜን። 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 ሰላማችሁ ተቃቀፉ፣ ተቃቀፉ ሁለታችሁ አንድ ላይ አንድ ላይ አንድ ላይ አንድ ላይ ሆኖ አንድ ላይ አንድ ላይ ኮቶስ አአ አካ ከነቀም አርከቀም ሃሌሉያ አባ ተቃቅፎ ይሄዱ አንተ ባትደርሳይ ባታይ ኖሮ አይዞ ያለኝ ሰው እኔና አድንገት ተዛብሮ አበቃ ነበር እዚያ ላይ እኔስ ታሪኬ አዋጅ ባይሻር የሞቴ ባንተ በአምላኬ አበቃ ነበር እዚያ ላይ እኔስ ታሪኬ አዋጅ ባይሻር የሞቴ ባንተ በአምላኬ አሜን። እንኳን ደስ አላችሁ። አሜን። ቤታችሁ ኢየሱስ ገብቷል። አሜን። ደስ ይላችሁ። ዘነጣችሁ የመጣችሁበትን ዓላማ ፈጽማችሁ በክብር ወደ ምድራችሁ ተመለሳላችሁ። አሜን። ደስ ይላችሁ። ይዱ ተፈታችኋል። አሹ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድመው እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።